እንግዲህ መተናል። ቀደም ምስራቅ እንግዶቻችን ያፓና መይሶን ናቸው ስትለኝ እንዴ ታረቀን እንዴ ብዬ ደስ አለኝ። እውነት ነው ጀርመን ሀገር ሄጂ ደረጃ አለማየሁ የሚባል አንድ የመይሶን ከመስራቾቹ አንዱ ማከላዊ ኮሚቴ የሆነ ሰው አግኝቼ ነበር እና ደረጃን አገኘሁት። ያው እንግዲህ አንዳንዴ ሲኒየር ቶን ወይለ እድሜ ከሰጣችሁ ሲኒየር ቶን አላችሁ እና ሲኒየር ነው ብሎ ለመሆኑ አለኝ መይሶን እና ኢህአፓ ምን ይመስላል አለኝ። አይ ኢትዮጵያ ውስጥም ለውጥ አለ። የለውጡ መሰረታዊ ምክንያት የኔ እናንተ መገናኘት ነው አልኩት። ደረጀ ሶስት ቀን ከኔ ጋር ውሎ አድሯል። ደረጀን በጣም ታውቁት ደስ ይለኛል። በጣም አሪፍ ጻፊ ነው። እኔ ደግሞ ቀሽም ጻፊ ነኝ እና እንተዋወቃለን። አሁን እንግዲህ ዛሬ እንደዚህ አይነት እንግዶች አሉ ተብሎ ሲነገረኝ የተሰማኝ ደስታ ለኔ ፍጹም ነው። ምክንያቱም ከእስር ቤት ስወጣ ከአስር ዓመት በኋላ ስወጣ አንድ ግጥም በጣም ማርኮኛል። ምን የሚል ግጥም መሰላችሁ? ጸሐፊ መሐመድ ነው የሚባለው። ያው በእኛ ጊዜ እንግዲህ እንደምታውቁት የብዕርም የሚባል አለ የእውነትም የሚባል አለ ስም። ይህ መሐመድ የእውነቱ ይሁን መሐመድ የብዕሩ ይሁን አላውቅም፣ ግን ምን የሚል ግጥም መሰላችሁ? እውነትን ፍለጋ በቆፈር ነው ምድር እህል ዘራንበት በልተን እንድናድር የሚል ግጥም ነው። ይህ ግጥም ከታገልንበትም ከደማንበትም ከሞትንበትም ዘመን ያለፈ ግጥም ነው። ለምን ለካ እኛ የምንታገል የነበረው ህይወትን ፍለጋ ነው። የተረዳሁት ይህንን ነው። ስለዚህ ዛሬ ምስራቅ ነገረች የአፓም የመይሶንም ሰዎች ይጋበዛሉ ስትለይ እንዴ በጣም አሪፍ ነገር ነው። ምክንያቱም የጊዜ ጉዳይ ነው እንጂ ለካ እንገናኝ ነበር። ዞረን ይኸው ዛሬ ተገናኘን። ስለዚህ ዛሬ ደስ ብሎኛል። አመሰግናለሁ። ይህ ግጥም ለዛሬ ያዘጋጀሁት ግጥም ነው። ኢህአፓም ቢኖር መይሶንም ቢኖር የገጠምኩት ግጥም ነው። ለራሴ ነው የገጠምኩት እና ለእናንተ። ህልም አይታረምም የሚል ግጥም ነው ማነብላችሁ ዛሬ። አየሁሽ በህልሜ አላስፈቀድኩሽም፣ አይተሽኝ ይሆናል ሳታስፈቅጂ አንቺም። አንድ የሆነ በቃ ህልም አይታረምም፣ ህልም አይታረምም። ህልምሽ ነሽ፣ ህልምሽ ነኝ፣ ህልሜ ነሽ፣ ህልም አይታረምም። አንደዜ ታመናል አይጥፋብን ህመም። የበረደው ሞቆ የሞቀው እስኪበርድ
ስንት ዘመን ፈጀን መልመድን ለመልመድ ያ ስንት ሺ መንገድ ያው ሰዶ ማሳደድ እስከዛሬ ድረስ ነገም እስከምን ለምድ ይለወጣል ዛሬም ነገም ይለወጣል ለመለወጥ ብቻ መዘጋጀት ብቻ ይጠበቃል ካንቺ ይጠበቃል ከኔም አንድ አንቺን ፍለጋ አገር ሙሉ መውደድ ይገባይ ነበር ወይ ሰው ባገር መለወጥ አንድ አሁን ለመግዛት ዘላለሜን መሸጥ ያን መሳይ ሩጫ ያ ሁሉ ወደፊት ለመመለስ ነው ወይ ወደ ነበርንበት ወደ ፈላንበት ወደ ነጠርንበት ተፋቅረን ለመኖር ፍቅር ወደ ሻርንበት ሰው ጉዳላለም ወይ እዚያ ድረስ እንሄድ ጠልቼሽ ጠልቼሽ መልሼ አንቺን ስወድ ኢትዮጵያንሽና ኢትዮጵያ ይሉደድ ጠምደሽኝ ጠምደሽኝ አድረሽ ለመጠመድ አካልሽ ቢጠፋኝ ገላሽ ቢርቅብኝ በግጥም ያፈቀርኩሽ ወትሮስ ምን እርማለኝ ላይተካሽ ላይተካኝ ሌላ ግዛት መሄድ ሌላ ግዛት ማፍረስ በሌላ ፍም መንደድ ደሞ ለመምጣት ወግ በመሄድ መደገግ ርቀን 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 ስክናን ቀላፋ ገዝፈን ለመመለስ ከኦሜጋ ስካልፋ መመላለስ ገዛን ኑሮ ሚሉት ተስፋ እንቅልፍን ስንሻ እንቅልፋን ቀላፋ የጠፋ ስንፈልግ መጥፋት ራሱ ጠፋ በቃኝ በቃሽ ብዬ እንዳንፈላለቅ ወድጄ እንዳይመስልሽ በኔ ያረክሽውን የኔ ባንቺ ማረግ ሳላቀው አይደለም አይደለም ሳታቂም ወድጄሽ ነበረ ወደሽኝ ነበረ ማለት አያርመኝም አልማለው ዛሬም ዓለም እንዲሁ ናት ህልም አይታረምም አመሰግናለሁ